በፍቅር አምላክ በአንድ በእግዚአብሔር ስም ሰላምና ፍቅር በእናንተ ላይ። አቶ መንሱር አሜሪካ ከመግባታቸው ከሁለት ቀን በፊት ህልም አይቼ ነግራቸው ነበር። ህልሙ እንግዲህ አቶ ጀዋርን ሁሉ ሲያሳስሩ እሳቸውም ክብር ሲያገኙ አየሁ። ትርጉሙም ክብር ማግኘት ነው። እንግዲህ በእኛ ሃይማኖት እንግዲህ አንቱ ማለት ጀምረናል። ከሰዎች ከልጅ እስከ አዋቂ አምላካችን ጭምር አንቱ ብለን የምንጸልየው የምንባርከው የምንቀድሰው፣ ስለዚህ ይህን ወቁልን። አዲስ የተላለፈ መልእክት ነው። አመት በዓላችን ከሁለት ቀን በኋላ የሚውል ይሆናል። በዚህ በዓላችን አብራችሁን ትታደሙ ዘንድ ወይም ታከብሩ ታመሰግኑ ዘንድ እንነግራችኋለን። በፍቅር አምላክ ስም ሰላማችሁ ይብዛ፣ ይቅር ይበለን፣ ይማረን፣ ይፈውሰን። ሌላው ደግሞ መናገር የምፈልገው እንግዲህ ስለ አቶ መንሱር ያየሁት ህልም ሪስፔክት ሲያገኙ ነው። እንግዲህ ህልሙን በቀጥታ እዚህ ቪዲዮ ላይ ማየት ትችላላችሁ። ሰርቼ ነበር ከመሄዳቸው ከሁለት ቀን በፊት። ከእንደገናም ደግሞ እሳቸው ጋር ላይቭ ላይ ገብቼ አውርቻለሁ፣ በብዙ ሰው ፊት ተናግሬያለሁ። እሳቸውንም መጠየቅ ትችላላችሁ። ህልሙ እንግዲህ አቶ ጀዋርን ሲያሳስሩትና ክብር ከፍ ሲሉ ነው ያየኋቸው። እንግዲህ ቀጥታ ይህን ህልም ነግሬያቸዋለሁ፣ መጠየቅ ትችላላችሁ እሳቸውን። ይህ ትርጉሙ አሁን ያሉበት ሁኔታ ነው። ምንም ጥያቄ የለውም። እሳቸው የበለጠ በሁሉም ብሔር የተወደዱ ሰው ሆነዋል። ምክንያቱም ዘረኝነት ያላሳዩ ናቸው። ስለዚህ ከጀዋር የተሻለ ክብር እያገኙ ይመስለኛል። በፍቅር አምላክ ስም እንግዲህ ሰላማችሁ ይብዛ፣ ይቅር ይበለን፣ ይማረን፣ ይፈውሰን። አሜን።